درسونيال አዎ የተላከው ገንዘብ ደርሷቸዋል ሁሉም ለመቀበል ምርጫቸውን ኦሮሚያ ባንክ አድርጓል እኛም በደስታ አስተናግደናል ገንዘቡን በክብር አስረክበን ከውጭ ሀገር በዌስተርን ዩኒየን በደሃብሺል በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ አለማቀፍ የሐዋላ አስተላላፊ ድርጅቶች በኩል ገንዘብ ሲላክሎ ወደ ኦሮሚያ ባንክ ይምጡ በደስታ ተቀብለን ስለመረጡና መስግነን ገንዘቡን እናቀብሉታለን ምን ጊዜም ለስኬቱን ተጋን ኦሮሚያ ባንክ የህዝብ ባንክ ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው እናመሰግናለን እንደምን አመሻችሁ ተመልካቾች ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ የለሚ ናሽናል ሲሚንቶ ፋብሪካ የሲቪል ግንባታው 75% መድረሱ ተገለጸ ፋብሪካው ግንባታው ተጠናቆ ወደ ስራ ሲገባ በአመት ከ5 ሚሊዮን ቶን በላይ ሲሚንቶ ያመርታል ተብሎ ይጠበቃል ወይንሽ ደጀኒ ተጨማሪ ያላት በሀገሪቱ በኮንስትራክሽን ዘርፍ አሁን ላይ የሲሚንቶ ጥረት ማነቁ ሆኗል ይህንን ችግር ይቀርፋል ተብሎ የታመነበት የናሽናል ሲሚንቶ ፋብሪካ አንዱ ነው በአማራ ክልል ሰሜን ሸዋ ዞን እንሳሮ ወረዳ ለሚ ከተማ ላይ በ2.2 ቢሊዮን ዶላር ወጪ የለሚ ናሽናል ሲሚንቶ አክሲዮን ማህበር ኢንዱስትሪያል ኮምፕሌክስ ለመገንባት ወደ ስራ ገብቷል። በመጀመሪያው ዙር በ600 ሚሊዮን ዶላር 6 ፋብሪካዎችን ለመገንባት ማቀዷል። ከነዚህም ውስጥ የናሽናል ሲሚንቶ ፋብሪካ ሲቪል ስራው 75% ደርሷል። የግንባታ ሂደቱን በከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ የተመራ የመንግስት ኃላፊዎችም ጎብኝተውታል። በጉብኝቱ ወቅት ፋብሪካው ወደ ምርት ሲገባ በአመት 5 ሚሊዮን ቶን ያመርታልም ተብሎ ታምኖበታል። የሀገር በቀል ኢኮኖሚ ማሻሻያውንም ስኬታማ ለማድረግ ከፍተኛ ሚና አለው ብለዋል የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ። ይሄ በአፍሪካም ትልቁ ፋብሪካ ነው። 10 ሺህ ቶን በቀን የሚያመርት ፋብሪካ ማለት ነው። ይሄ ወደ ኮንስትራክሽን ኢንዱስትሪው ሲመጣ ደግሞ በአጠቃላይ በሀገሪቷ ውስጥ ያለውን የኮንስትራክሽን ዘርፍ በማነቃቀጥ ዘርፉ ለኢኮኖሚ ያለውን ጠቀሜታ በከፍተኛ ሁኔታ የሚለውጥ ነው እና ምንም ጥርጥር የለውም የሪፎርማችን ማዕከል ነው። የግሉ ዘርፍ አበረታቶ የግሉ ዘርፍ ኢንቨስትመንት ወደሚፈለገው ደረጃ ማድረስ ከዛ ጋር እንግዲህ አብሮ እየተራመደ ያለ ኢንቨስትመንት ነው። ይሄ በሀገሪቱ እየተስተዋለ ያለውን የሲሚንቶ እጥረትን በመቅረፍ የዋጋ ንረትን እንደሚያስቀርም የገንዘብ ሚኒስትር ዴታ ዶክተር ዩብ ተካልኝ ተናግረዋል። ያለው 70% ነው አሁን ከባንኮች የሚወስደው የግሉ ዘርፍ ነው። ያ የሚወሰደው ደግሞ እንደዚህ አይነት ኢንቨስትመንት ላይ መዋሉን ስታይ የተያዘው የሪፎርም አጣጫ ትክክል መሆኑን ነው የሚያሳየው። ሲሚንቶ በጣም ትልቅ ጥረት አለ because ገና ያልተገነባ ሀገር ነው ያለን። ይሄም አይበቃም ነገራችን ላይ ገና ብዙ ተጨማሪ ኢንቨስትመንት ያስፈልገናል እና የሲሚንቶ ጥረት መቅረፍ ረገድ ዋጋ በመረጋጋት ረገድ ትልቅ ድርሻ አለው። የኢንዱስትሪያል ኮምፕሌክሱን እየገነባ የሚገኘው ኢስት አፍሪካ ሆልዲንግ ኩባንያ ግንባር ቀደም ግብር ከፋይ እንደሆነ የገቢዎች ሚኒስትር አይናለም ንጉስ ያንስተው ፋብሪካው ወደ ስራ ሲገባ ገቢን በማስገኘት ረገድ ከፍተኛ ድርሻ ይይዛልን ብለዋል። እንደ ሀገር ውስጥ ገቢ ደግሞ ላለፉት 3 አመታት በፕላቲኒየም ደረጃ የሸለምናቸው ግብር ከፋዮቻችን ናቸው ማለት ነው። ይሄኛው ፕሮጀክት እንዳየሽው በአመት ከ5 ሚሊዮን ቶን በላይ የሚያመርት ነው። እስከዛሬ ካሉን የሲሚንቶ ማምረቻ ኩባንያዎች የተሻለ አቅም ያለው ነው። ለገቢው ትልቅ ተስፋ የሚሰጥ ስለሆነ በጣም ተቀራርበን ውጤታማ በሆነ መንገድ ባስቀመጡ ሲሸጁል መሰረት ተግባራዊ እንዲደረግ ፈጣን አገልግሎት እየሰጠን ያለነው። የለሚ ናሽናል ሲሚንቶ ፋብሪካ ማሽነሪ ገጠማ በሰኔ ወር እንደሚጀመር የፕሮጀክቱ ምክትል ስራ አስፈጻሚ ኢንጂነር አበባው በቀለ ገልጸው ወደ ምርት ሲገባ በሀገሪቱ 50% የሲሚንቶ ምርትን ይሸፍናልም ብለዋል። ይህንና የድሬዳዋውንም ጨምሮ የድሬዳዋ 3 ሚሊዮን ቶን አለ ያስጨመር እንግዲህ አሁን ያለውን የሲሚንቶ ምርት 50% ይጨምራል ተብሎ ነው የሚታሰበው። አሁን ከ78 ሚሊዮን ወደ 14 15 ሚሊዮን ያደርሰዋል ማለት ነው። ስለዚህ ይሄ ደግሞ የሀገሪቷን የሲሚንቶ ፍላጎት ከማሟላት አንጻር ትልቅ ሚና ይኖረዋል ማለት ነው። ይህ ፋብሪካ ወደ ስራ ከገባ በኋላ ታዲያ አሁን ላይ በሀገሪቱ እየተስተዋለ ያለውን የሲሚንቶ እጥረትን በመቅረፍ ረገድ ጉልህ ሚና እንዳለው ታምኖበታል። አሁን ላይ በአካባቢው ለ2000 ሰዎች የስራ እድልን ፈጥሯል። ግንባታው ሲጠናቀቅና ወደ ስራ ሲገባ ደግሞ ከ20000 በላይ ለሚሆኑ ዜጎች በቀጥታም ሆነ በተዘዋዋሪ የስራ እድልን ይፈጥራል ተብሎ ታምኖበታል። ከስደት ተመልሶ በሀገር ሰርቶ ስኬታማ መሆን እንደሚቻል ማሳያ የሆኑ በርካታ ወጣቶች አሉ። ከስደት ተመልሶ የአረቢያን መጅልስ ሰርቶ ለገበያ በማቅረብ ላይ የተሰማራው ወጣት መሄር ረዲ ከራሱ አልፎ ለሌሎችም ወጣቶች የስራ እድል ፈጥሯል። ሪፖርተራችን አሊ ደደፎ
ከወጣቱ ጋር ቆይታ አድርጓል ተከታትለን እንመለስ ወጣት ማህረዲ ይባላል ከስደት ተመልሶ በሀገር ውስጥ ስራ በመፍጠር ከራሱም አልፎ ለሌሎችም ተርፏል ወጣቱ የአረቢያ መጅሊስ ስራን በመስራት ለገበያ የሚያቀርብ ሲሆን ከዚህ ቀድሞ ያለፈበትን የስደት ህይወት አስከፊነቱን እንዲህ ይገልጻል መጀመሪያ ትንሽ ህፃን ሆኜ ነው የወጣሁት ወደ ሳውዲ አረቢያ ከዛ ህጅ ተመለስኩኝ ተመልሼ ወደ ሳውዝ አፍሪካ ነው የሄድኩት ማፑቶ ያርሽኝ ተመለስኩት የመለሰኝ ደግሞ ዩኤን ነው አይኤም ማለት ነው እነሱ ነው የመለሱኝ እስር ቤት በጣም አሰቃቂ ነው ባህር አለው በረሃው ሁሉ ነገር እስር ቤቱ ሲሚንቶ ላይ ነበር ስንተኛ በተለይ ደግሞ የሞዛምቢኩ በጣም የሚገርም ነው እሱ በቃ ሲሚንቶ ላይ ነበር የሚያስተኙ መልበሻ የለንም እና ውጭ መውጣት አይፈቀድልንም በቀን አንድ ጊዜ ጋንፎ ይሰጡናል እንበላለን በቃ ስምንት ሰዓት ላይ ምሳ እንበላለን እሱንም ሳንጠግብ ነው የምንበላው ውጭ ለማየት በየተራ ነበር በቀዳዳ የምናየው ማለት ነው ከዛ እዛ ምንም ነገር ውጭ ሳናይ ሁለት ወር አለቀ ሁለት ወር ጨርሰን ዩኤን መጥቶ ወሰደን ከስደት መልስ በሀገሩ ውስጥ የአረቢያን መጅሊስ ስራን በመስራት ስኬታማ መሆኑን የሚናገር ወጣት ማህር ስራውን ለማስፋፋት የብድር አገልግሎትና የስራ ቦታ እንዲመቻችለትም ጠይቋል ስራውን ከጀመርኩት አመት አልፎኛል በቃ አሁን ሁለተኛ አመቴን ያዝኩት ግን ትንሽ ወር ነው ሁለተኛ አመት ከጀመርኩ ማለት እስካሁን ድረስ ብቻዬን ነበር የምሰራው ቅርጽም ስፌት ሁሉ ነገር ብቻዬን ነበር የምሰራው የፈለገ ትእዛዝ ቢኖረኝ ማለት ነው በአንድ ቀን ነበር የምጨርሰው 12 ሜትር በአንድ ቀን ጨርሳለሁ አሁን ግን ስራው ሲበዛብኝ እየከበደኝ ስለመጣ አሉ ልጆች የሚያግዙኝ የሚሰፉ ማለት ነው ቅርጽም ያወጣልኝም አለ ጥሩ ነው በቃ አሁን የቤት ክራይ ውድ ነው ስቶሩን እንትም እንትም ሾሩሙን መከፈል ውድ ነው እና ቢያንስ አንዱን ቢቀነስልኝ የቤት ክራይም ይቀነስልኝ ሁለተኛ ደግሞ እንደዛ በዛ በድር ሳገኝ በብዛት እንትን ስሰራ ሰራተኞቹንም ጨምራለሁ ማለት ነው አንድ አመት ውስጥ ብዙ አድርጋለሁ ወጣቶች ከህገ ወጥ ስደት ህይወት ራሳቸውን በመቆጠብ በሀገራቸው ሰርቶ መለወጥ እንደሚችሉ ወጣት ማህር ይመክራል ስራ ስትይዝ ነው ደስ የሚል በቃ ትንሽ ስራ ብትሆን እንኳን ማየራስን ግን ሀገር ላይ ይሻላል ነፃነት አለውነት 50 ሺህ ብር ከፍዬ ወጥቻለሁ ዱርዬ ላይ እንትን የመለየ ተቀጥቅጫለሁ በቃ ብዙ ያልደረሰ ነገር የለም በኔ ላይ ማለት ነው ሁሉ ነገር ቀንሻለኝ እንኳን በህገወጥ በህጋዊም አልመክርም እኔ ሶስቱንም ጊዜ በህገወጥ ነው ያልኩት በባህር ነው ያልኩት አልመክርም ለማንም በተሰማራበት የስራ ዘርፍ ታታሪና ውጤታማ መሆኑን ደግሞ ወጣቱን የሚያቁና ደንበኞቹ ይናገራሉ የሚከበር ስራ ነው በጣም የልጁ ታታሪነት የካስተመር ሃንድሊንግ እንዴት አርጎ እንደሚይዝ ልጁ ሳይ በጣም ደስ ብሎኝ እኔ ብዙ አልፎ አልፎ ካስተመሮችን ማመጣለሁ እኔም ወስጃለሁኝና እንደሰማሁት ባክግራውንዱ ውጭ ሀገር ሄዶ በጣም ተሰቃይቶ ምን ብሎ መጥቶ ከዛ ከነበረበት ሞራሊቲ ተነስቶ እዚህ ካስተመሮችን እንዴት አርጎ የራስ የሆነ ነገር መስራት አለብኝ ብሎ አስቦ ያንን ሁሉ ጥሶ ሲደረጃ ደርሷል አንይ ከኔም በረድ ማይሩ ማለት ከቲም በረድ የነን የአረቢያን መጅልስ ስራ መህር ነው ያስለመደኝ የቅርጽ ዲዛይንና ሌሎች የመጅልስ ስራዎችን አስተምሮኛል በጣም ማመስገን ፈልጋለሁ የሥራ ድላግንቼ እሱ ጋር እየሰራውም እገኛለሁ በቀጣይነትም በሀገራችን ተለያዩ ከተሞች ይህን ስራ አስፋፍቶ ለመስራት ለሌሎች ወጣቶችም የሥራ እድል ከፍቶ ለመስራት ህልም እንዳለው ወጣት ማህረዲ ገልጿል ተመርካቾች ለምሽት የነበሩን የቢዝነስ ዘገባዎች በስተጠናቀዋል ሆናቸው ታየ ነበርኩ በሰላም አምሹ።